ጤና ይስጥልኝ የሪሶርት ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ጤናችሁ ይብዛ ያልኩኝ ከአዲስ አበባ። እንግዲህ ዛሬ የደረሱን ሰሞኑ አነጋጋሪ የነበሩ የመዝናኛ መረጃዎች እንደዚሁም ቁም ነገሮችን ልናስጨብጣችሁ ተከስተናል፣ ተሰይመናል። ወደ መጀመሪያው መረጃ ስወስዳችሁ እንግዲህ ባለፈው አንድ መረጃ በሄኖክ ድንቁና በእጮኛው ሜላት ነብዩ ዙሪያ አንድ መረጃ አቀብለናችሁ ነበረ። አንድ ሃና ተካቡ የምትባለን ልጅ መሃል ቦሌ አትላስ ላይ ለሁለት ደብድበዋት ጉዳያቸው ካራማራ ሆስፒታል ደርሶ ነበረ። ይህን ነገር እንግዲህ ሃናን ለማግኘት የተለያዩ ጥረቶች አድርገናል፣ አልተሳካልንም። ነገር ግን ኢትዮፒካ ሊንኮች አግኝተዋት አንዳንድ መረጃ ጠይቀዋታል። በዛ ዙሪያ ላይ እንግዲህ እየተባሉ ያሉ ነገሮች አሉ። እሱ ምንድን ነው? ሄኖክ ድንቁ እንግዲህ እና እጮኛው ሜላት ነብዩ ትልቅ የሃይማኖት አባት ልከው ክሱ እንዲነሳላቸው እንዳደረጉና ሃና ተካቡም ለኢትዮፒካ ሊንክ እንደገለጸችው ሁለቱ አነጋጋሪ ታዋቂ አርቲስቶቻችን ሄኖክና ሜላት ማለት ነው እግሯ ላይ ወድቀው እሷና ቤተሰቦቿ ላይ እግር ላይ ወድቀው ለምነው ይቅር እንዲደረግላቸውና ይሄ ነገር ደግሞ እንደማይከሰት ተናግረው እሷም ይቅር እንዳለቻቸው ይቅርታ እግዚአብሔር እንደሆነ ይቅር እንዳለቻቸው ተናግራለች። ይህንንም ያደረገችው ቤተሰቡና እሷ ያልጠበቁት ትልቅ የሃይማኖት አባት የኢትዮጵያ ኦርቶዶክስ ቤተክርስቲያን ሃይማኖት አባት እቤታቸው ድረስ መጥተው ከዚህ በኋላ እኔ ቀጣችኋለሁ፣ ላጠፉት ነገር ይቅር በያቸው አይደገምም በማለታቸው እና ካራማራ ፖሊስ ያለውን ክስ እንድታነሳ ስለጠየቋት እንደሆነ ለኢትዮፒካ ሊንክ እንግዲህ አረጋግጣለች ማለት ነው። ስለዚህ ሄኖክና እጮኛው ሜላት እንግዲህ በመጨረሻ ይቅርታ ጠይቀው ጉዳዩ በዚህ መልኩ እንግዲህ ተቋጭቷል። እንደው እዚች ጋር የራሴን አመለካከት ለመጨመር ያህል አንዳንዴ የምናደርጋቸው ነገሮች በተለይ እንደዚህ ታዋቂ ሆነን ትንሿ ነገር ትጋነናለች እና ስሜታዊ መሆኑ ጥቅም የለውም። ለምን ዞሮ ዞሮ ይኸው ሽምግልና እንደዚሁም የተለያየ ነገር ውስጥ ከመግባት መጀመሪያውኑ እንደው በተቻለ መጠን ነገሩን በሰላም ማሳለፍ ተገቢ ነው ብዬ አምናለሁኝ። ለምን ያው ሰው ይታዘባል። በዛ ላይ ደግሞ እንደዛ ሲደበድባት ምናልባት ቪዲዮ ወይ ድምፅ የተለያዩ መረጃዎች በሰዓቱ ሰው ቢቀርጽና ሚዲያ ላይ ቢለቀው ከዚህ የበለጠ የስም ማጥፋት እንደዚሁም የክስ ወንጀል ይደርስባቸው ነበረ። ስለዚህ ብዙ ጊዜ አቃለኝ በጣም የሚያናድ ነገሮች ይገጥማሉ። በተለይ ደግሞ ይሄ ነገር ታዋቂ ሰዎች ላይ በጣም ይጋነናል። ይህንን በማወቅ እንግዲህ ብትጠነቀቁ መልካም ነው ብዬ አምናለሁ። ዋናው ነገር እንኳን ሰላም ሰፈነ ያጋጥማል የምንለው። ወደሚቀጥለው መረጃ ወስዳችኋለሁ። የታዋቂውን ኢንጂነር ስመኘው በቀለን አባት ይመለከታል። መረጃውን ያገኘ ነው ከጋዜጠኛ ኤልያስ መሰረት ይሆናል። እንደዚህ አቀርበዋለሁ። አባ በቀለ አይናለም እንግዲህ እኚህ ናቸው። የታዋቂው በጠራራ ፀሐይ የተገደለው ኢንጂነራችን ስመኘው በቀለ አባት ናቸው፣ መሪጌታ ናቸው፣ ቄስ ናቸው። እሳቸው እንግዲህ የሚኖሩት በጎንደር ክፍለ ሀገር ነው። ጎንደር ሽምበቅቲ የሚባል ቦታ ላይ ነው አሁን እየኖሩ የሚገኙት። ኤልያስ መሰረት ደውሎ ዛሬ ጠዋት እንዳናገራቸው ጽፏል። ሙሉ እሱን አነብላችኋለሁ። አሁን የምኖረው ጎንደር አቅራቢያ ሽምበቅቲ የሚባል ቦታ ነው። በቅርቡ ቤቴ ታድሶልኛል፣ አይኔንም ታክም ያለው ከእስራኤል ሀገር እርዳታ የምትልክልኝ ልጅም አለች። ፈጣሪ ይመስገን መኖሪያ ቤቴ ስለተስተካከረ ችግር የለም። አሁን ግን እድሜ ስለገፋ የዘላለም ማረፊያን ስፍራ ለማዘጋጀት አስባለሁ። ለልጄ መጠሪያ ይሆናል። ልጄ ሲሉ ያው ኢንጂነር ስመኘውን ማለታቸው ነው። እንደው ለእኔ መቀበሪያ ብቻ ሳይሆን በብሎኬት እና ቆርቆሮ ተሰርቶ እንግዶች መጥተው የሚያርፉበት፣ ልጆች መጽሐፍ የሚያነቡበት፣ እንደዚሁም ሊቃውንትና ካህናት አረፍ የሚሉበት ስፍራ ቢሆን ብዬ አስባለሁ። አቅም ከተገኘ ምኞቴ ይሄ ነው። አይኔንም አንዳንዴ ያዝ እያደረገኝ ስለሚገኝ በድጋሚ እመረመራለሁ ብያለሁ። ስለደወልክልኝ አመሰግናለሁ የሚል መልእክት አስቀምጧል። መቼም ማንም ልጅ ለወላጅ እንደሚያደርገው ኢንጂነር ስመኘው
በህይወት ቢኖሩ ይህንን ለወላጅ አባታቸው ማድረግ ይችሉ ነበር በህይወት ስለሌሉ እኛ በእናደርግላቸው ይይ አሰብኩኝ ይላል ኤልያስ መሰረት ተበብሮ ተሳክቶ ይህ ቦታ ቢሰራ ሄጀ ለማየት አቅጃለሁ ይላል ለመጀመሪያ ያቅመን በማድረግ ጀምሬያለሁ ለዚህ በጎ ተግባር እንተባበር ብሏል አባ በቀለ አይና ለማየለ ህብረት ባንክ ጎንደር ቅርንጫፍ ብሎ ይሄንን አካውንት ሰጥቷል ማለት ነው የኢንጂነር ስመኘውን አባት እንግዲህ የልጃቸው ማስተዋሻ እንዲሆን አንዲት ቤት እሳቸውም ሲያርፉ የሚቀበሩባት መለስተኛ በብሎኬት ተሰራች ቤት ማስገንባት ስለሚፈልጉ ባሉበት አካባቢ እርዳታ እንዲደረግላቸው ጠይቀዋል ማለት ነው እንግዲህ ኢንጂነር ስመኘው የሀገራችን ጀግና ነው ነገር ግን በስሙም ሆነ በምንም ነገሩ የተደረገ ነገር የለም ያው ኢትዮጵያ እንግዲህ በቲፎዞ ስለሆነ ሁሉም ነገር እንደ ኢንጂነር ስመኘው አይነት ቲፎዞ የሌለው የሚጮህለት የሌለው ሰው እንግዲህ እንደዚህ ተረስቶ ይቀራል ለማንኛውም ያባቱን እንደው የ መጨረሻ ምኞታቸውን እንድናሳካ በዚህ መሰረት እንድንረዳቸው ጋዜጠኛ ኤልያስ መሰረት ተማጽኗል ስለዚህ በዚህ ቁጥር እያስገባችሁ እንድትረዷቸው ይለምናሉ ይጠይቃሉ ሙሉ መረጃውን ደግሞ ከፈለጋችሁ ኤልያስ መሰረት የፌስቡክ ገጽ ገብታችሁ ማግኘት ትችላላችሁ ማለት ነው ወደ መጨረሻው መረጃ ሰውስዳችሁ እንግዲህ የእንጦጦ ፓርክንና ሰሞኑን የተነሳውን ያንበጣ ጉዳይ አነሳላችኋለሁ እንግዲህ በጣም መነጋገሪያ ሆኗል የእንጦጦ ፓርክ በመስከረም 30 ሲመረቅ በዛው አማራ ክልል በተለይ ወሎ አካባቢና ትግራይ ላይ በጣም አደገኛው ያንበጣ መንጋ ተከስቷል በዚህ ምክንያት እንግዲህ ጠቅላይ ሚኒስትሩ ቸል ብለዋል እሳቸው ብዙ ጊዜ ችግር አይወዱም በማለት የእንጦጦ ፓርክ ላይ መኪና ሲነዱ ጥይት ሲተኩሱ የሚያሳይ ፎቶዎች ተለቀው እንደዚሁም ደግሞ በትግራይና በወሎ አካባቢ ደግሞ እናቶች አፈር ራሳቸው ላይ ሲረጩ ታይተዋል አንበጣው በጣም እያወደመ ነው እና በጣም የተለያዩ ሐሳቦች እየተነሱ ይገኛሉ ፌደራል መንግስት አትኩረት አልሰጠውም ያንበጣውን ጉዳይ በማለት የሚተቹዋሉ እንጦጦ ፓርክ አይመረቅ አይደለም ነገር ግን ቅድሚያ መሰጠት ያለበት ነገር መሰጠት አለበት የሚሉም አሉ ለማንኛውም እንጦጦ ፓርክ ተመርቋል አንበጣው ያው እየተስፋፋ እንግዲህ ሰብል ያወደም ይገኛል በጣም በሚያሳዝን ሁኔታ ወሎና አንዳንድ ቦታዎች ማለት ነው ትግራይ ላይ እንደዚሁ በጣም አደገኛውን አደጋ እየፈጠረ ይገኛል ይሄ አንበጣ መንጋ ፌደራል መንግስት እንግዲህ አንዳንድ ነገሮች ቢል በጣም ደስ ይለኛል ሌላ ጦስ ከመንጋባ ማለት ነው በተያዘ ዜና እንግዲህ የኤርትራው ፕሬዝዳንት ኢትዮጵያን ያሉት ትላንትና ነው መሰለኝ የገቡት ጉብኝት ያረጉ ነው እንደው እሳቸው ያው በጣም በተደጋጋሚ ደበቅ ያሉ ኢትዮጵያ የመጡ ጎብኝት አድርገው ይመለሳሉ ለማንኛውም ያው እንግዲህ በፍቅር ጊዜ ሁሉም መልካም ነው ሁሉን ነገር ያሳያቸው ነው አንዳንዴ ግን ያው ፍቅሩ ደግሞ ሳይኖር ሲቀር አንድ ቀን ሌላ ነገር ውስጥ እንዳንገባ እንደው ሚስጥራችንንም ደበቅ ማድረግ አሪፍ ነው ብያምናለሁ ለማንኛውም የመልካም የቆይታ ጊዜ እመኛለሁ ለፕሬዝዳንት ኢሳያስ አፈወርቂ ለዛሬ ያዝነላችሁ መረጃዎች እነዚህ ነበሩ ደግሜ እስከማገኛችሁ እንግዲህ በያላችሁበት ሁሉን ነገር ሰላም ያድርግላችሁ ጤና ያድርግላችሁ አዲስ አበባዎችን ሼር ሰብስክራይብ ላይክ በማድረግ የአዲስ አበባ ቤተሰብ ሁኑ አብራችሁን ለነበራችሁ ለረጅም ጊዜ ደግሞ እናመሰግናለን አሁንም አብሮነታችሁ አይለየን ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ ቸር ሰንብቱ